የአየር መንገድ ሰራተኛዋ እጸገነት የት፣ እንዴትና በማን ተገደለች? ማክሰኞ ማልዳ ከእንቅልፏ ስትነቃ ሐሳቧ በሥራ ገበታዋ ላይ በጊዜ መድረስ ነበር። የምትሠራው የኢትዮጵያ አየር መንገድ ውስጥ ነው። ዝናብ በከባዱ እየጣለ ቢሆንም በሰዓቷ የሥራ ገበታዋ ላይ መገኘት ስላለባት ወፈር ያለ ልብስ ደርባ ቤተሰቦቿን ተሰናብታ ማለዳ 12 ሰዓት ከ15 ደቂቃ ገደማ ከእናቷ ቤት ወጣች። እንደ ደንቡ ቢሆን የኢትዮጵያ አየር መንገድ የሠራተኞች ሰርቪስ በሰፈሯ ሲያልፍ ጭኗት ወደ መሥሪያ ቤቷ ያደርሳት ነበር። ነገር ግን በዚያ ወቅት የአቃቂ ቃሊቲ ክፍለ ከተማ መንገድ ይሰራል በሚል ተቆፍሮ ፈጻሚ በማጣቱ ሰርቪሷ እርሷ ወዳለችበት ሊመጣ አልቻለም። ስለዚህ የትራንስፖርት አማራጭ ማግኘት አለባት። በዚያ ሐሳብ መሃል እየዋለለች ሳለ አንድ ባጃጅ ከፊት ለፊቷ መጥቶ ቆመ። ባጃጇን የሚያሽከረክረው ልጅ እግር ወጣት አንገቱን በእርሷ አቅጣጫ ብቅ አድርጎ ወዴት እንደምትሄድ ጠየቃት። ባልገመተችው ፍጥነት ትራንስፖርት በማግኘቷ ደስ የተሰኘችው እርሷም የምትሄድበትን ተናግራ ባጃጇን ተሳፈረች። ኮድ 1 የታርጋ ቁጥሯ 34039 የሆነችው ትንሿ ባለ 3 እግር ተሽከርካሪ ይህችን የአየር መንገድ ሠራተኛ እንደ ጫነች ወደፊት ተምዘገዘገች። ምናልባት መስሪያ ቤት ስትሄድ መኪና አደጋ ከደረሰ መንገድ ላይ ምናምን ነገር ብለን ፖሊስ ጣቢያ ልናመለክት ስንሄድ አንድ ተገላ የተገኘች ልጅ አለች ብሎ ፎቶዋን አሳዩ እና እኔና ጓደኛዬ ነበር እንሄድ ነው። ከዛ ወደ ቤተሰብ ደወልን። እኔ ይብላኝ ለቤተሰቦቿ፣ ይብላኝ ለእናቷ፣ ለእኔ ይህን ያህል የቆረቆረችና ያሳዘነችኝ ይብላኝ ለእናቷ፣ ዘላለም ለምትቃጠለው ልጄ ብላ ለምታስበው ለምታዝነው። እኛም የምንለው ይሄንን ነው። ይብላኝላት ለእናቷ አምጣ ወልዳ አምጣ አሳድጋ፣ ማጌጥ ሳያምራት አስጊጣ፣ መዋብ ሳያምራት አስውባ፣ መኳል ሳያምራት አስኩላ ያሳደገችው ልጇ ለቁም ነገር ደረሰችልኝ ስትል ለተቀጠፈችባት ይብላኝ ለመከረኛ እናቷ። ልጅና ፍቅ ነበረ። ምንም ነገር ከእሷ ጋር የተነጋገርነው ነገር የለም። ጠዋት ወደ ስራ ወጥታ ይሆናል ወይም እንዴት እንደሆነ አሟሟታም አላውቅም። ግን በምን ሁኔታ ነው የሞተችው ስል ተገላ እዚህ አካባቢ አምጥተው ጥለዋታል። ገለውና ገለው ከጣሏት በኋላ ደግሞ ፎቶግራፍ አንስቶች ልጅ የሚያቅሰዋል ወይ ብሎ ሲሉ ከአካባቢያችን ትንሽ ራቅ ይላል አናቅም ብለው ሰው የላትም ዘመድም የላትም ተብሎ በፎቶግራፍ ተፈልጎ ሲጠፋ ለአዲስ አበባ ፖሊስ ኮሚሽን ተናግሮ እነሱ ናቸው መጥተው ወስደው ጳውሎስ ሆስፒታል ያስገቧት እና ከዛ በኋላ ነው እኔ ሰምቼ እንደገና መርዶኝ ከተረዳ በኋላ ፖሊስ ኮሚሽን ሄጄ ነው እንዴት ነው የተነሳችው ፎቶዋንም አሳዩኝ ማናት የሚለውን ነገር ያረጋገጥኩት። ይሄ የአንዲት እናት ድምፅ ብቻ አይደለም። እኛ ባልደረስንበት ፎቶ ታቅፈው እንባቸውን የሚያዘሩ አጥብቶ ተሸክሞ ያሳደገ ደረታቸውን የሚደቁ ኢትዮጵያውያን እናቶች ቁጥር ከቀን ወደ ቀን እየበዛ ነው። ግንባር ስመው በስስት የሸኙትን ልጅ ደረት እየደቁ አስክሬኑን መቀበል እንደሚያሳዝን የተረት መጽሐፍ ላይ ታሪክ ቀላል እየመሰለ ነው። ወገብ ሰብሮ ያሳደጉትን ልጅ ወገቡ ተሰብሮ መርዶ ሲረዱ እግዚአብሔር ያጽናችሁ በሚል ለማዳ ማጽናኛ ማለፍ የዕለት ተዕለት ተግባር ሆኗል። የዛሬ 28 ዓመት ገደማ ነበር 1983 ዓ.ም ላይ ወረሃ ሐምሌ በገባ በአምስተኛው ቀን ይህችን ዓለም የተቀላቀለችው። የተወለደችው ጎጃም ክፍለ ሀገር ደንበጫ ሲሆን ፊደል የቆጠረችውና ያደገችው እዚሁ አዲስ አበባ አቃቂ ቃሊቲ ነው። አድቬንቲስት ትምህርት ቤት እስከ 12 ትምህርቷን ካስኬደች በኋላ ለከፍተኛ ትምህርት ጎንደር ዩኒቨርሲቲ ተመድባ በአካውንቲንግ የትምህርት ዘርፍ የመጀመሪያ ዲግሪዋን ያዘች። ይህን ጊዜ ትምህርት ላይ ውጤቷ እጅግ ጥሩ ስለነበር የኢትዮጵያ አየር መንገድ ከምትማርበት የጎንደር ዩኒቨርሲቲ ቀጥታ ቀጥሯት ሠራተኛው እንድትሆን መረጣት። በዚሁ ግዙፍ ድርጅት ውስጥ እየሠራች ሳለ ነው በአንድ የተረገመ ቀን ማልዳ ከእናቷ ጉያ የሥራ ቦታዋ ልትደርስ ስትጣደፍ 34039 የሚል ታርጋ የለጠፈች ያቺ ጦሰኛ ኮድ አንድ ባጃጅ መታ ከፊት ለፊቷ የቆመችው። መስከረም 6 ቀን 2012 ዓመተ ምህረት ይህችን ባጃጅ እያሽከረከሩ እጸገነትን ያሳፈሯት ወጣቶች በቁጥር 3 ሲሆኑ ምንም ሳታውቅ ከወጥመዳቸው ውስጥ ካስገቧት በኋላ
ርህራሄ በማያቅ ሸካራ መዳፋቸው አንቀው በመግደል አስክሬኗን አቃቂ ቃሊቲ ክፍለ ከተማ ወረዳ 3 ሰላም ፍሬ ጤና ጣቢያ የተባለ አካባቢ ላይ ከመንገድ ዳር ጥለዋት ሄደዋል። የአዲስ አበባ ፖሊስ ኮሚሽን አባላት የጸገነትን የተጣለ አስክሬን ያገኙ ሲሆን ፎቶ አንስተዋት በሰፈሩ የሚያውቃት በማጣታቸው ወደ ጳውሎስ ሆስፒታል ወስደዋታል። የኋላ ኋላ ግን መከረኛ እናት ልጄን የበላ ጅብ አልጮኋል እያለች ፍለጋ ስትንከራተት ጠዋት ስማ የሸኘችው የልጇ ገላ እንደ ዘበት አስክሬን ሆኖ ከጳውሎስ ሆስፒታል ውስጥ አግኝተዋለች። እነዛ ጨካኝ ልብ ያላቸው ባለሸካራ መዳፍ ገዳዮቿ አስክሬኑን መንገድ ዳር ጥለው ለመሸሸግ የጣሩ ቢሆንም መስከረም 15 ቀን 2012 ዓመተ ምህረት በአዲስ አበባ ፖሊስ ኮሚሽን ቁጥጥር ስር ውለዋል። በማግስቱ መስከረም 16 ቀንም የአካባቢው ሕዝብ ሁሉ በተሰበሰበበት ገዳዮቹ ጸገነትን አሳፍረው ከየት ወዴት እንደወሰዷት፣ የት አንቀው እንደገደሏትና የት ወርውረው እንደጣሏት በግልጽ ሕዝብ በተሰበሰበበት በምሪት አሳይተዋል። ጸገነት ባለትዳር ስትሆን ከምትወደው ጮኛዋ ጋር በጋራ መኖር ከጀመሩ 3 ዓመት አሳልፈዋል። ነገር ግን አብሮነታቸውን በውል ለማሰር እርሱ ሽማግሌ ልኮ የተፈቀደለት ሲሆን በማዘጋጃ ቢፈራረሙም የአቅማቸውን ደግሰው የቤተሰብ ትውውቅ ለማድረግ ባሰቡበት ወቅት ነው ይሄ አንጀት ቆራጭ ክስተት የመጣባቸው። እግዚአብሔር ፍረድ ነው ምለው ለምንም ምለው ነገር የለም። መቼም ገና በትዳር ህይወት መጀመሪያ ላይ እንደዚህ አይነት ነገር ሲገጥም ሁሉም የደረሰበት ያውቃል። እና ትልቅ አዘን የሰጡን ያው እግዚአብሔር ይፍረድ። ከዚህ በተጨማሪም እጸገነት የሁለተኛ ዲግሪዋን ለመማር ፍላጎት የነበራት ሲሆን ለማስትሬት የሚደረገውን ፈተና ተፈትና አልፋ የትምህርቱን ጊዜ እየጠበቀች ነበር። የሆነ ሆኖ ግን የታሰበው ሁሉ አልሆነም። ለታመነችለት የሞቀ ትዳሯም፣ ለምትጓጓለት ትምህርቷም፣ እጦራት አለሁ ለምትላት እናቷም ሳትሆን መንገድ ባፈራቸው 3 ጨካኝ እጆች ታንቃ ሕይወቷን፣ ሕልሟን፣ ጉጉቷን፣ ፍቅሯን ተነጥቃለች። መቼም ሞት የጋራ ቤታችን ነው፣ እኛም እንሞታለን። ሞት አይምጣ አይባልም፣ አመጣጡን ግን እንመርጣለን። የእግረ መንገድ ሞት፣ ባላሰቡበት የሚያስቀር፣ ባላለሙበት የሚያውል፣ ባላቀዱበት የሚቀጭ ክፉ ሞት ከሟቹ አልፎ የሰሚውን አንጀት በሐዘን ያስራል። የጸገነት አሟሟት ለሰማው ሁሉ አንጀትን የሚበላ ጥርስ የሚያስነክስ ልብ የሚራገጥ የሐዘን ዜና ነው። ጸገነት ለእኔ እህቴ ናት። ሊና ብላት እህቴ ናት። ምን አይነት ባህሪ ነበራት? ሊሊ በቃ ከሁሉም ጋር እንደ ጓደኛ ነበረች። እኛንም ከወንድ እንደ እህቴ ብቻ አልነበረ ምንማያት እንደ ጓደኛ ነበረች። ምንም ነገር ሲጎለኝ ለእኔ ከአጠገቤ መጀመሪያ ማግኛት እሷ ነበር። ለእኔ ከእህትም በላይ ነበረች እና ለእኔ ብቻ አይደለም ደግሞ ሁሉም ጓደኞቿ ማንም ሰው የሚለው ሊሊ ተጫዋች ናት፣ ተግባቢ ናት። በቃ እና ከዚህ በላይ ምንላለሁ? ህመም ያላቅም ብቻ ምን ማለት እንዳለብኝ ብቻ። በአጠቃላይ ለእሱ አይገባትም ነበር። ኢትዮጵያ አምላክ ብቻ ጸልዩ፣ ገዳዩን ያውጣል። ሌላ ምንም የምንፈልገው ነገር የለም። ብቻ ግን ምን አድርጋቸው ምን ደርሳባቸው ይህ ነገር እንደፈጸሙ። ልጅቷ ሰው ጋር የምትደርስ አይነትም ልጅ አይደለችም። ከሰላምታ ውጭና እንደ ህፃን ነው። በቃ ከመጫወታ ውጭ ሁሉ ሌላ ነገር የምታውቅ ልጅ አይደለችም። ያላቅ ቅድም በመግቢያችን ጠቆም እንዳደረግንላችሁ ግንባር ስመው በስስት የሸኙትን ልጅ ደረት እየደቁ አስክሬኑን መቀበል ማስደንገጡ ቀርቶ እከሊትም እኮ እንዲሆና ነበር እየተባለ ነው። ሰው ካሰበበት ውሎ ቤቱ በሰላም ለመመለሱ ዋስትና ካጣ በጣም ሰነባብቷል። ግነዛ የተባለው በየጎዳናው ላይ የሚታየው ኪስ አውላቂነት ወንጀል መሆኑ ቀርቶ ልምድ መስሏል። ቤት ሰብሮ ንብረት ከዘረፉ በኋላ የንብረቱን ባለቤት አለመጉዳት እንደ ርኅራኄ እየተቆጠረ ነው። ተሳፋሪን በታክሲ አፍኖ እየወሰዱ ንብረት ከዘረፉ በኋላ በፍጥነት ከሚሽከረከር መኪና ውስጥ ታርጋ እንዳይታይ በሚል ገፍትሮ መጣል ባህል ሆኗል። እንግዲህ ልብ በሉልኝ፣ ሞባይል ለመስረቅ ነፍስ መቅጠፍ፣ ኪስ ለማውለቅ ጩቤ መምዘዝ፣ ላፕቶፕ ለመንጠቅ ማጅራት በዱላ መፍለጥ ከሰሞኑ ይሄ በአዲስ አበባ የዕለት ወሬ የሆነ ተራይ ክስተት ዝርዝር ነው። ሰው ከቤቱ ሲወጣ በሰው ሀገር በስደት ላይ ያለ ግሪን ካርድ የሚመላለስ ይመስል ነፍሱ ተጨንቃ ልቡ እየመታች ይውላል። ታዲያ ቤቱ ቢውል ጠባቂ ያለው ማለት አይደለም። በገዛ ቤቱም ዋስ የሚሆነው መከታ የለውም።
ህግ ልክ እንደ ጃንጥላ ከሁሉም በላይ ነው የሚል ንግግር የሁለተኛ ደረጃ ትምህርት ቤት መማሪያ ክፍል ውስጥ ቀርቷል። እነዚህ ሰዎች ግን ይህን በደል ያደረሱባት ምን አይነት ፍርድ እንደሚፈረድባቸው አላቅም። ፍርድ የለም። እኔ ፖሊስ ምንም አይነት መፍትሄ የለውም። የራሱን እህት ወንድም እየገደለ ከአስር ዓመት እና ከአምስት ዓመት በኋላ ለሚለቅ ህግ ምን ብለን እንደምትናገር ምንም መፍትሄ የሌለው መንግስት ያለው ገብቶ ካል አይደል? እሱ የመንግስት ምግብ በርቱ ለሚወጣውና ደረቱ አብጦ ለሚወጣ ነገስ እኛም እዚህ ጋር ነዋኔ ነን። እኛ ምን እንደሚገጥመን አናውቅም። የእሱ አጣ ነው ለእኛም የሚደርሰን። ባሳለፍነው ዓመት ብቻ በሰው እጅ የሞቱ ሰዎችን አሃዝ የፌዴራል ከፍተኛ ፍርድ ቤት ይፋ አድርጎ ነበር። ይህን ያህል ተገድለዋል የሚል መረጃ ለማንም አይበጅምና እኛ እንነግራችሁም። እንደ አንድ ኢትዮጵያ ውስጥ እንደሚኖር ኢትዮጵያዊ ዜጋ ግን በከተማዋም ይሁን በአገሪቱ ውስጥ የሚደረጉ የአደባባይ ወንጀሎችን አጥብቀን እንቃወማለን። ከዕለት ዕለት ወንጀለኞች አገሪቱን ደም እንዳየ ሻርክ እየከበቧት ነው። ሕዝቡ ከዕለት ጉርሱ እየቆረሰ ግብር የሚከፍለው የምርጫ ካርድ ወስዶ ይመራኛል ያለውን አካል የሚሾመው በሚወዳት አገሩ እንደ ምግባሩ ተከብሮና አክብሮ ለመኖር ነው። ለሰቀቀን ለሰቀቀኑማ አንደኛችንን መንግሥት አልበኛ ተብለን እንደ ፍጥር ጥሩ በሆንን ፈራጅ እያጣን ዳኝነት እየተነፈግን ነው። ሰሚ ያለ እንደው አቤት ይበለንና ከለቅሶ ይገላግለን። ሀይ ባይ ጠፍቶ ጥቂት እንዲህ ከዘለቀ ግና ወንጀለኞች ደረታቸውን ነፍተው ሰላማዊ ሰዎች አንገታቸውን ደፍተው የሚሄዱባት አገር መፈጠሪያዋ ቅርብ ነው።